everyone እንኳን ወደ AK Tube online classroom በሰላም መጣችሁ እንግዳ ለሆናችሁ ስሜ አብርሃም ይባላል በቅርቡ subscribe አድርጋችሁ ቤተሰባችን ይሆናችሁ በጣም አድርጌ አመሰግናችኋለሁ ለሌሎች ደግሞ እንዲደርስ ሁሉ ጊዜ ቪዲዮዎቹን ከተመለከታችሁ በኋላ ትምርቶቹን ከተከታተላችሁ በኋላ ሼር ማድረግ ያልሰሙት እንዲሰሙ ማድረግ ለማዳችሁ እንዲሆን የዘወትር መልእክቴ ነው ማለት ነው ዛሬ lesson 63ን ሰፋ አድርገን ጥሩ የሆኑ ቁም ነገሮችን እየተመለከትን ጥሩ ቆይታ ለማድረግ እንሞክራለን በደንብ በጽሞና እንድትከታተሉኝ ይሁን ማለት ነው ሶ lesson 63 ወይም ደግሞ lesson 63 በዚህ lesson ስር የምንመለከተው asking for advice and giving suggestions የሚለውን የእንግሊዘኛ ታይትል ይሆናል okay asking for advice asking for advice asking for advice and giving suggestions okay so advice malet min malet no mikir malet no okay so hullachinum behyotachin sinnor mikirin tayikallen hullachinum behyotachin sinnor demo mikir lemitayikun sewoch mikir enisetallen ማለት ነው ስለዚህ ምክር ሲጠይቁን ምክር እንሰጣለን ምክር سنፈልግ ደግሞ ምክር እንጠይቃለን ማለት ነው እንግዲህ ከዚህ ትምርት ጋር የተያያዘ አንድ በድሮ ጊዜ የተካሄደ አንድ ታሪክ አስተውሳለሁ ይሄ ታሪክ ያስተምራችኋል ብዬ ስላሰብኩኝ ይሄ ታሪክ ጠቃሚ የሆነ ነገር አለው ብዬ ስላሰብኩኝ ሌሰኖቹን ከመመልከታችን በፊት ታሪኩን አጠራርጌ የምነግራችሁ ይሆናል ማለት ነው እንግዲህ በድሮ ጊዜ ነው አሉ ድሮ አንድ ሰውዬ ከሚስቱ ጋር ሁለት ልጆችን ወልዶ ሲኖር ከዛ ከሚስቱ ጋር ይማከርና ህይወታችንን ማሻሻል እንፈልጋለን ስለዚህ ህይወታችንን ለማሻሻል ደግሞ አንድ ራቅ ወዳለ ቦታ ሄጄ ስራ ሰርቼ ልምጣ ምን ይመስልሻል ብሎ ሲያማክራት ጥሩ ነው ውዴ ስለዚህ ተያይዘን እናድጋለን እንደዚህ እንዲሆን ደግሞ አንተ ሄደህ ብትሰራ ምንም ችግር የለውም ትልና ትፈቅድለትና ሄዶ ስራ ለመስራት ረጅም ርቀት ተጉዞ ከሚኖርበት ቦታ ረጅም ርቀት ተጉዞ ተራራ ወጥቶ ኦኬ ውቅያኖስ አቋርጦ ረጅም ርቀት ተጉዞ ስራ ለመስራት ይሄዳል ስራ ያገኝና ይቀጠራል ከዛ ስራ እየሰራ ለ15 አመታት ያህል ያሳልፋል ማለት ነው ከዛ ለአሰሪዎቹ እንግዲህ 15 አመታት ያህል ስራ ሰርቻለሁ ለ15 አመታት ያህል እዚህ አገልግያለሁ ስለዚህ የሚገባኝን ገንዘብ ስጡኝና አሰናብቱኝ ባለቤቴም ናፍቃኛለች ሁለት ልጆችም ወልጃለሁ ስለዚህ እነሱንም ልጆችን ሄጀ ማየት አለብኝ የሰራውበትን ገንዘብ ሰጣችሁ ሸኙኝ ብሎ ይጠይቃል ማለት ነው ከዛ በዚህን ሰዓት 10 ሺህ ብር ይሰጡትና ይሄን ነው የሰራህበት ስለዚህ ይሄንን ይዘህ ሂድ ይሉታል ይሄን ጊዜ 10 ሺህ ብር ብቻ አይደለም የሰራሁት ከዚህ በላይ ነው የሰራሁት ገንዘብ ጨመራችሁ ስጡኝ ብሎ በጣም ይናደዳል ማለት ነው ስለዚህ አይ የሰራው 10 ሺህ ብር ብቻ ነው ይሄንን ገንዘብ ይዘህ ወደ አገር ሂድ ይሉታል ያንን 10 ሺህ ብር አልቀበልም ብሎ ሪሲል መጨረሻ ላይ ምንም ማድረግ ስላልቻለ ያችን የሰጡትን 10 ሺህ ብር ተቀብሎ ወደ ውጭ ይወጣል ማለት ነው ስለዚህ ቁጭ ብሎ ሲያስብ ሌላ ተጨማሪ ስራ ለምን አልሰራም ስለዚህ ተጨማሪ ስራ እኮ በሰራ ሌላ ተጨማሪ ገንዘብ ስለማገኝ ባለቤቴን እንዲሁም ደግሞ ልጆቼን የበለጠም ያስደስት ገንዘብ መያዝ ይችላል ብሎ ያሰበ ስራ ፍለጋ ዝም ብሎ ወደ ሆነ ቦታ እንደዚህ እየተንከራተተ ባለበት ሰዓት አንድ ትልቅ ሰው ያገኝና ደና ነው ቶይ ጌታዬ እንደምን ነው ብሎ ሰላምታ ያቀርብላቸዋል ደና ነኝ እኔ በጣም እግዚአብሔር ይመስገን ሰላም ነኝ ብለው ሳቸው ደግሞ በመትኩ ሰላምታውን ይመልሳሉ ማለት ነው ይሄን ጊዜ እኔ
ለ15 ዓመታት ያህል እዚህ ስራ ሰርቼ ለ15 ዓመታት ያህል አገልግዬ ይኸው 10 ሺህ ብር ብቻ ነው ያገኘሁት ገንዘብ። ይችን 10 ሺህ ብር ደሞ ይዤ ወደ ቤቴ መመለስ አልቻልኩም እና ምን ምክር ይሰጡኛል? አሁንማ ምንድን ነው የሚሻለኝ ብሎ ይጠይቃል ማለት ነው እኛን ትልቅ ሰውዬ። ከዛ ሲጠይቅ እሳቸው ሶስት ምክሮች አሉኝ፣ እነዚህን ሶስት ምክሮች እንድሰጥህ ለአንዷ ምክር 3000 ብር ትከፍላለህ ይሉታል። ከዛ አረ እኔ እንዴት አድርጌ ነው ከዚህ ላይ አስተያየት ያርጉልኝ? ምንም አስተያየት አላደርግም። 3000 ብር ለአንድ ምክር ትከፍላለህ፣ ሶስት ምክር እሰጥሃለሁ፣ ከዛ በኋላ ወደ ቤትህ ወደ ባለቤትህ ትሄዳለህ ይሉታል። እሺ በቃ የመጣ ይምጣ ይልና የመጀመሪያውን ምክር ለመቀበል 1000 ብሩን ይሰጣቸዋል። እና የመጀመሪያው ምክር ምክር ቁጥር 1 ምንድን ነው የሚለው? ምን ይመክሩኛል ሲላቸው ምክር ቁጥር 1 ምን አሉት? በማታውቀው መንገድ አትሂድ ይሉታል። በማታውቀው መንገድ አትሂድ። ምክር ሁለት እንደገና 3000 ብር ከፈለ። በማያገባህ ነገር አትግባ ይሉታል። በማያገባህ ነገር አትግባ ይሉታል። ምክር ሶስት ለመጥፎ ውሳኔ አትቸኩል ይሉታል። ከዛ እነዚህን ሶስት ምክሮች በአጠቃላይ በ9000 ብር ከፍሎ ያገኝና ምክር ቁጥር 1 በማታውቀው መንገድ አትሄድ ብለው ይመክሩታል። እሺ ምክር ቁጥር 2 በማያገባህ ነገር አትግባ ይሉታል። እሺ ምክር ቁጥር 3 ደግሞ ለመጥፎ ውሳኔ አትቸኩል ይሉታል። ስለዚህ እነዚህን ሶስት ምክሮች ይቀበልና በተረፈችው 1000 ብር አንዳንድ ምግቦች ይገዛና ጉዞ ይጀምራል። ጉዞ የጀመረው ወደ ቤቱ ነው። ልጆቹን ለማግኘት ወደ ቤቱ ጉዞ ይጀምራል። ይህን ጊዜ አብሮ ጉዞ እየተጓዘ ያለ ሰዎች ያገኛል፣ ነጋዴዎች ያገኛል። ስለዚህ ና መንገዱ በዚህ ነው፣ በዚህ እንሂድ፣ አቋራጭ መንገድ በዚህ ነው፣ ሾርት ከቱ በዚህ ነው። ስለዚህ ና በዚህ ነው ወደ አገራችን መሄድ የምንችለው፣ በዚህ ነው ቶሎ መድረስ የምንችለው፣ እንሂድ ሲሉት፣ አይ እኔ በዚህ መንገድ አልሄድም፣ እኔ የማውቀው በዚህ መንገድ ነው ይልና ያችን ምክር ቁጥር 1 በማታውቀው መንገድ አትሂድ የምትለዋን ምክር ቁጥር 1 ምንም ሰዎች ቢገፋፉኝ በማያውቁኝ በማላውቀው መንገድ አልሄድም ብሎ ያስብና በሚያውቀው መንገድ ብቻ ሲጓዝ ይመሽና አንድ ትልቅ ግቢ ያገኝና አንኳኩቶ አሳድሩኝ ይላቸዋል። ከዛ ሲያንኳኳ የቤቱ ባለቤት ይከፍትለትና ቤት ነው ከየት ነው የመጣኸው? አይ ከእንደዚህ አይነት ቦታ ነው የመጣሁት። እንዴ ከእንደዚህ አይነት ቦታ የሚመጡ ሰዎች እኮ አሁን ዜና ሰምቻለሁ፣ አሁን የተነገረ ነገር አለ። ከእንደዚህ አይነት ቦታ ጉዞ ጀምረው የሚሄዱ ሰዎች እኮ ሽፍቶች በሙሉ የያዙትን ቀምተው ደብድበው ገለዋቸዋል፣ እንዴት አንተ ልትተርፍ ቻልክ? ይሉታል። አይ እኔ በማላውቀው መንገድ አልሄድም ብዬ ስለወሰንኩ በማላውቀው መንገድ አልሄድም ስላልኩኝ በማውቀው መንገድ ብቻ ስለመጣሁኝ ነው ሕይወቴ የተረፈው ይልና ለሰውየው ይነግርለታል። ይህን ጊዜ አይ ጥሩ እንግዲህ ና ግባና እደር ይለዋል። ይገባል፣ ሳሎን ቁጭ ይላል። ሳሎን ቁጭ ብሎ እራት ይደርስና እራት ባለቤቱ የሰውየው ሚስት እራት ለማቅረብ ምግብ ይዛ ትመጣለች። ይህን ጊዜ የሰውየው ሚስት በጣም የምታስደነግጥና የምታስፈራ ስለነበረች ራቱ ቀረበ። በዚህን ሰዓት ምንም የተነፈሰው ነገር የለም። ራቱ ተበልቶ ሲያልቅ የቤቱ ባለቤት ናስቲ ቤቱን ላስጎብኝ ይልና እጁን ይዞ ቤቱን ያስጎበኘዋል። ቤቱን አስጎብኝቶ ሲያልቅ ቤቱ በጣም ደስ የሚል ቤት ነው። በቃ በሚገርም አይነት ሁኔታ የተሰራ የተገነባ ውስጡ የሚያብለጨልጭ በጣም የከበርቴ ቤት ነው። እሱን አስጎብኝቶ ሲጨርስ ወደ ጓሮ ይዞት ሲሄድ በጣም የተለያዩ ሰዎች ታርደው የተለያዩ ሰዎች ተገለው እዛ ጓሮ አጽማቸው በሙሉ ተደርድሮ ይመለከታል። ምንድናቸው እነዚህ ብሎ ሲጠይቅ እነዚህ ሚስቴ ምግብ ስታቀርብላቸው እንዴት አንተን የመሰለ ሰው
ይችን አስፈሪታ ሚስት ያገባል እያሉ በማያገባቸው ነገር እየገቡ አናደውኝ ይኸው ዚህ እንደምታየው አንገት አንገታቸውን እየቀላሁ እየሰባበርኩ ጥያቸዋለሁ በማያገባቸው ነገር እየገቡ ብሎ ይነግረዋል። ይህን ጊዜ አንተ ግን በጣም የተለየህ ነህ፣ በማያገባህ ነገር አልገባህም። ስለ ሚስቴ የተነፈስከው ነገር የለም፣ ስለ ሚስቴ ምንም የተናገርከው ነገር የለም። ስለዚህ ክብር ይገባሃል፣ ሀብት ይገባሃል። የሀብቴን ግማሽ ላንተ ሰጥቻለሁ ይልና ይነግረዋል። ከዛ በኋላ ይመሻል፣ ያድራሉ። ጠዋት ተነስቶ የሀብቱን ግማሽ ተነግሮለት የሀብቱን ግማሽ ይዞ ጉዞ ይቀጥላል ማለት ነው። ጉዞ ሲቀጥል እቤቱ መድረሱ አይቀርም። እቤቱ ይደርስና ሚስቱ ማታ ከመሸ በኋላ ስለሆነ እቤቱ የደረሰው ሚስቱ ከሁለት ጎረምሶች መካከል ተኝታ ይመለከታል። ይህን ጊዜ ሳንጃውን ላጥ ያደርግና ከማን ሰዎች ጋር ነው የተኛችው? እዚሁ ልረዳት፣ እነሱንም ልረዳቸው ብሎ ያስብና ሳንጃውን ላጥ አድርጎ ሲዘጋጅ ይህን ጊዜ እኛ ሰውዬ የተናገሩት ሦስተኛው ምክር ትዝ አለው። ምን አለው? ለመጥፎ ውሳኔ አትቸኩል የሚለው ነገር ጭንቅላት ውስጥ አቃጨለበት። ይህን ጊዜ አይ በቃ እንደዚህ ማድረግ የለብኝ የሚልና ሳንጃውን መልሶ ወደ ሰገባው ይከትና እዛው ደክሞት ስለነበረ ጥጉ ላይ እንደተኛ ይመሻል ማለት ነው። መሽቶ ይመሻል፣ ሌሊት ይሆናል። እዛው ደክሞት ስለነበረ ጠዋት ይነጋል። ይህን ጊዜ ሚስቱ በማለዳ ተነስታ ውይ መጣልኝ፣ የኔ ውድ መጣልኝ ትልና በጣም ትደሰትና ተጠምጥማ ልታቅፎ ስትል ዞር በይ እኔ ማንም አይነካኝ ምናም ይላል። እና ለምን ስትለው ማታ ከሁለት ጎረምሶች መካከል ተኝተሽ አግኝቼሽ ነበረ ሲላት፣ አይ እነዛ እኮ ሁለት ጎረምሶቹ ያኔ አንተ ወልደሃቸው የሄድካቸው ልጆች ናቸው ኦ ብላ ትነግረዋለች። ይህን ጊዜ እምባ በዓይኖቹ እየፈሰሱ በይ ልጆቼን አምጪልኝ ሳላገድያቸው ነበር እኛ ሰውዬ ቤተሰቤን አተረፉ ብሎ ይናገራል። እንግዲህ አሁን የተናገርኩት መሠረታዊ ነገር ብዙዎቻችሁ የምታውቁት ብዙዎቻችሁ ያነበባችሁት ታሪክ ሊሆን ይችላል። ውስጤ ስለቀረ ላጋራችሁ ስለፈለግኩኝ ነው። በማታውቀው መንገድ አትሂድ፣ በማያገባህ ነገር አትግባ፣ ለመጥፎ ውሳኔ አትቸኩል። እነዚህን ሦስት ነገሮች በሚቀጥለው አዲስ ዓመት ከሚቀጥለው አዲስ ዓመት ቀጥሎ ተግባራዊ ለማድረግ ጥረት ማድረግ ያስፈልጋል። በማታውቁት መንገድ ብትሄዱ፣ ለምሳሌ ልብ አድርጉ፣ ድራይቭ የምታደርጉ ሰዎች፣ በመኪና የምትንቀሳቀሱ ሰዎች በማታውቁት ቦታ ድራይቭ ስታደርጉ ምንድን ነው የሚገጥማችሁ? የትኬት መዓት ነው የሚላክላችሁ በፖስት አድሬሳችሁ። እኔ መዓት ትኬት አግኝቻ ቃለሁ በማላውቀው ቦታ በማላውቀው መንገድ ድራይቭ እያደረግኩ። ስለዚህ ሁል ጊዜ መንገዱን መጀመሪያ ቀድሞ ማወቅ፣ ከዛ በኋላ ግን በየትኛውም የህይወት መንገድ ላይ ቢሆን በማታውቁት መንገድ እባካችሁ አትሂዱ፣ በማያገባችሁ ነገር አትግቡ፣ ለመጥፎ ውሳኔ አትቸኩሉ። እግዚአብሔር አምላካችን የዓለምን ፍጻሜ የሰው ልጆችን ፍርድ በሙሉ እስከ ዓለም ፍጻሜ ያዘገየው ለመጥፎ ውሳኔ መቸኮል ተገቢ አለመሆኑን ሊያስተምረን ስለሆነ ለመጥፎ ውሳኔ አትቸኩሉ፣ ታጋሽ ሁኑ። ይሄ ከዚህ ከሌሰን 63 ጋር አያይዤ የማስተላልፈው ቁም ነገር ነው። ወደ ዛሬው ዲስከሽናችን እናልፋለን። በዚህ የዛሬ ዲስከሽን አንደኛ አስኪንግ ፎር አድቫይስ ዩ ዊል ለርን ሰም ኤክስፕሬሽንስ ዛት አር ዩዝድ ቱ አስክ አድቫይስ ኤንድ ዩ ዊል ለርን ሰም ኤክስፕሬሽንስ አባውት ሃው ቱ ጊቭ ሰጀሽንስ ፎር አዘር ፐርሰን። ሶ እነዚህን ነገሮች ዘርዘር አድርጌ ቀለል ባለ ሁኔታ የማቀርብላችሁ ይሆናል። ትኩረት ሰጥታችሁ ተከታተሉ። አሁንም መልእክቴ ነው ማለት ነው፣ የተለያዩ መጽሐፍትን ስታነቡ አድቫይስ ኤዲ ቪ አይ ሲ ኢ ይቺ አድቫይስ እና ይቺኛዋ አድቫይስ ኤዲ ቪ አይ ኤስ ኢ ይቺኛዋ አድቫይስ ሁለቱ የተለያዩ ትርጉም አላቸው። ይቺኛዋ ኤዲ ቪ አይ ሲ እና ኤዲ ቪ አይ ኤስ ኢ ኤዲ ቪ አይ ሲ ኢ ሲሆን ይሄኛው ምክር ለማለት ነው፣ ምክር ለማለት ነው። ይሄኛው ደግሞ አድቫይስ ሲሆን ደግሞ መምከር ለማለት ነው፣ መምከር ለማለት ነው። የነዚህን የሁለት ቃላት ልዩነት በተለያዩ ዲክሽነሪዎች ላይ ወይም ደግሞ በተለያዩ መጽሐፎች ላይ ለማየት ጥረት ብታደርጉ በጣም ዝርዝርና
የተለያዩ ዲፈረንስ እንዳላቸው ተመለከታላችሁ። ዞሮ ዞሮ ግን አንደኛው እንደ ናውን አንደኛው ደግሞ እንደ ቨርብ ያገለግላል። በሰዎች በንግግራቸው ሲጠቀሙት ተሰማላችሁ። ሁለቱም ሲነበቡ አድቫይስ አድቫይስ ነው የሚባሉት። ነገር ግን በሚጻፍበት ሰዓት ምክር የሚለውን ለማስተላለፍ ሲ እናደርጋለን፣ መምከር የሚለውን ለማስተላለፍ ደግሞ ኤስ የምትለዋን እንጠቀማለን ማለት ነው። ሶ ምሳሌ እንመልከት። ኤግዛምፕልስ ኤግዛምፕልስ ኤግዛምፕልስ። ኦልራይት ሶ አንደኛ አይ አድቫይዝድ ሄር ኖት ቱ አክሴፕት ሂዝ ኢንቪቴሽን። አይ አድቫይዝድ ሄር ኖት ቱ አክሴፕት ሄር ኢንቪቴሽን ኖት ቱ አክሴፕት ሄር ኢንቪቴሽን ኦር ሂዝ ኢንቪቴሽን። ኢንቪቴሽን ማለት ምን ማለት ነው? ግብዣ ማለት ነው። ኦኬ ሶ አድቫይዝድ አይ አድቫይዝድ ሄር ኖት ቱ አክሴፕት ሄር ኦር ሂዝ ኢንቪቴሽን። ግብዣውን እንዳትቀበል መክሪያት ነበር ለማለት ነው። ኦኬ አድቫይዝድ ኦኬ ኤስ መምከር፣ ግብዣውን እንዳትቀበል መክሪያት ነበር። ኦኬ ሶ ነምበር 2 ምንድን ነው ብለናል? አድቫይዝድ ኤስ ስትሆን ኦኬ መምከር ነው። ኦኬ ሁለቱም ግን አንድ የሆነ ነገርን ነው የሚያመለክቱት። ምክርን፣ ሀሳብ መስጠትን የሚያመለክቱ ነገሮች ናቸው። ኦኬ የሚያመለክቱ ቃላት ናቸው። ሶ አይ አድቫይዝድ ሄር ኖት ቱ አክሴፕት ሄር ኢንቪቴሽን። አክሴፕት መቀበል ማለት ነው። ኢንቪቴሽን ማለት ደግሞ ግብዣ ማለት ነው። ስለዚህ ግብዣውን እንዳትቀበል መክሪያት ነበር። እሺ ነምበር 2 ሂ አድቫይዝድ ኤዲቪ ISED advised me repeatedly on my wrong deeds okay he advised me repeatedly on my wrong deeds okay ሶ ምን ማለት ነው? ሮንግ ማለት የተሳሳተ ማለት ነው። ዲድ ማለት DEED ተግባር እንደ ማለት ነው። ኦኬ ሶ ሂ አድቫይዝድ ሚ ሪፒትድሊ ኦን ማይ ሮንግ ዲድስ። ኦኬ ለጥፋቴ በተደጋጋሚ መክሮኝ ነበር። እሺ ሲን እንመልከታት። ሲ ሲሆን ኦኬ ሶ ነምበር 3 ዘ አድቫይዝ ሂ ጌቭ ሚ ዋዝ ቬሪ ቫሉዌብል። ዘ አድቫይዝ VICE okay the advice he gave me the advice he gave me was very valuable okay so ምን ማለት ነው? The advice he gave me was very valuable okay the advice he gave me was very valuable. Valuable ማለት ውጤታማ ወይም value ያለው ፍሬያማ የሆነ ነገር እንደ ማለት ነው። የሰጠኝ ምክር በጣም ፍሬያማ ነበር እንደ ማለት ነው። የሰጠኝ ምክር በጣም ፍሬያማ ነበር። የነገረኝ ነገር በጣም ፍሬያማ ነበር፣ የሚጠቅም ነበር። ኦኬ ልክ እዚህ ጋር እኛ ሰውዬ ለዛ ሰው እንደነገሩት ኦኬ ህይወቱን በዚች በሶስት ነገር ሙሉ ለሙሉ ትራንስፎርም እንዳደረገው ኦኬ ለእናንተም እንዲሆንላችሁ እመኛለሁ። ይህንን ትምህርት የምትከታተሉ እነዚህን ነገሮች ሰምታችሁ አንዳንድ ምክሮችን ሰምታችሁ ህይወታችሁን ሙሉ ለሙሉ ትራንስፎርም እንድታደርጉ እመኝላችኋለሁ። ኦኬ ሶ ከጠነከራችሁና ፕራክቲካል የምታደርጉ ከሆነ ጀግና ከሆናችሁ ዩ ካን ዱ ኢት ኦኬ ማድረግ ትችላላችሁ። ኦኬ ነምበር ፎር አንድ ትቀረናለች። ማዘር ዩዥዋሊ አድቫይዝ ሚ mother usually advise me so እናቴ ትመክረኝ ነበር
ኦኬ ትመክረኝ ነበር። ስለዚህ አድቫይስ ይቺኛዋ እና ይቺኛዋ ያላቸው ልዩነት ይሄን ይመስላል። ኦኬ ያላቸው ልዩነት ይሄን ይመስላል። ብዙ ከባድ ነገር አይደለም። ሶ የሚቀጥለው ቦርድ ላይ ደግሞ የሚቀጥለው ቦርድ ላይ እስቲ ኤክስፕሬሽኖችን ደግሞ ሰፋ አድርገን ለማየት እንመለከታለን ማለት ነው። ኦራይት ሶ ways of asking for advice, ways of asking for advice. Okay, advice, ways of asking for advice. የተለያዩ መንገዶች አሉ ምክር የምንጠይቅባቸው። ኦኬ የተለያዩ መንገዶች አሉ። አንዳንድ ሰው ምን ይላል? በጣም የሚገርም አንዳንድ ትላልቅ ሰዎች የጻፉትን መጽሐፍ ሳነብ ግርም ይለኛል። አንዳንድ ጊዜ ምን ይላሉ? ምክር መምከርም መመከርም አልፈልግም። እንዴት ነው ምክር መምከርም መመከርም አልፈልግም የሚባለው? ኦኬ ምክር መምከርም ጥሩ ነው መመከርም ጥሩ ነው። ኦኬ ሶ ምክንያቱም የማናውቀውን ሰዎች ይነግሩናል። እሱ በዛ መሰረት እንመከራለን። ስንመክር ደግሞ እኛ የምናውቀውን ለሌሎች ኦኬ ወደ ጥፋት እንዳይሄዱ መመለስ ይሆናል ማለት ነው። ስለዚህ ምክር መምከርም ጥሩ ነው መመከርም ጥሩ ነው። አንዳንድ ትላልቅ የሆኑ ሰዎች ኦኬ 5 መጽሐፍ 6 መጽሐፍ ስለ ጻፉ ልክ ናቸው ማለት አይደለም። አንዳንዴ ልክ የማይሆኑበት አጋጣሚ ስላለ ልክ ያልሆነውን ነገር እየተውን ልክ የሆነውን ነገር ደግሞ እየያዝን የመሄድ ግዴታ ስላለብን ማለት ነው። ወደፊት አሁን ብዙ መጽሐፍት ስታነቡ ወደፊት ኦኬ ዩኒቨርሲቲ ውስጥ ጆይን ስታደርጉ ብዙ መጽሐፍት ስታነቡ እንደዚህ አይነት ግራ የሚያጋባ ነገር ስለምትሰሙ ማለት ነው። ኦኬ ምን ይላሉ? ምክር መምከር ደስ አይለኝም። ለምንድን ነው ምክር መምከር ደስ የማይለው? ምክር መምከር መልካም ነገር ነው። ኦኬ እኛ ሰውዬ ያንን ሰው ስለመከሩት ሕይወቱን ሙሉ ለሙሉ ሊያተርፍ ቻለ። ምክር መምከር መልካም ነገር ነው፣ መመከርም መልካም ነገር ነው። ኦኬ ሶ Excuse me. What shall I do? Okay, ይህኛው አንደኛው መንገድ ነው። Excuse me, what shall I do? Okay? ይቅርታ ምን ባደርግ ይሻለኛል? ይቅርታ ምን ላድርግ እንደማለት ነው። Excuse me, what shall I do? Okay? What do you advise me to do? Okay. What do you advise me to do? ምን እንዳደርግ ትመክረኛለሽ? What do you recommend me to do? Okay. እዚች ጋር to do ማለት ትችላላችሁ። የተለያዩ ቃላትን ማስገባት ትችላላችሁ። What do you recommend me to do? Okay. What do you recommend me to do? በዚህ ጉዳይ ላይ ምን ታሳስበኛለህ? ምን ትመክረኛለህ? ሪኮመንድ ኦኬ አድቫይዝ እንደማለት ነው። ምን ታሳስበኛለህ? ምን ትነግረኛለህ እንደማለት ነው። ኦኬ ሶ ዋት ዱ ዩ ሪኮመንድ ሚ ቱ ዱ? ኦልራይት ሶ ሃው ሻል አይ ዱ ኢት? ኦኬ ሃው ሻል አይ ዱ ኢት ምን ማለት ነው? ሃው ሻል አይ ዱ ኢት እንዴት ላድርገው እንደማለት ነው። ሃው ሻል አይ ዱ ኢት እንዴት ላድርገው? Okay, when shall I do it? Okay, when shall I do it? Okay, መቼ ላድርገው? ጊዜውንም ንገረኝ። Okay, where can I? Okay, where can I blank? Where can I put this book, for example? Okay. Where can I sleep? Okay. የት ላይ ላድርገው? Where? Okay. When? Time? Okay. When?
ይቺ WH question ነች። ወደፊት ስለ WH question የምንመለከተው የሚሆንበት ጊዜ ይኖራል። ኦኬ when ጊዜን ለማመልከት ነው። where ሲሆን ደግሞ ቦታን ለማመልከት የምንጠቀምበት expression ነው። ኦኬ so where shall ኦኬ where should I blank or dash where should I sit where should I sleep okay yet botha lay likamet yet botha lay litenya endemalet no okay and demo betam common yihone hul gize sewoch mitekkamubet is it okay if I okay is it okay if I drink this water is it okay if I sleep here okay እንዲህ ባደርግ ጥሩ ይመስለኛል is it okay እንዲህ ባደርግ ጥሩ ይመስለኛል እንደማለት ነው all right so ሌላ ደግሞ እንመልከት ሌላ expression okay so ways of giving suggestions suggestions directly ways of giving suggestions okay suggestion yemescha suggestion malet advice malet no okay suggest madreg advise madreg hasam mestet malet no hasam mestet okay ways of giving suggestion okay astayet mestet inde malet no hasabuch astayetoch inezi ተለዋዋጭ በሆነ ሁኔታ ሰዎች በንግግራቸው ይጠቀማሉ አድቫይዝ ሪኮመንድ ኦኬ ሰጀስት እንደዚህ ተመሳሳይ የሆነ ነገር ነው ሪፈር እያደረጉ ያሉት ኦኬ ኦራይት ሶ ኦራይት ሶ I would advise you ኦኬ to study ማለት ይቻላል ኦኬ አይ ውድ አድቫይዝ ዩ ቱ ብላንክ የፈለጋችሁትን ማስገባት ትችላላችሁ አይ ውድ አድቫይዝ ዩ ቱ ሪድ ቡክስ አይ ውድ አድቫይዝ ዩ ቱ ወርክ ሃርድ ኦኬ እኔ የምመክርህ መጽሐፎቹን እንድታነብ ነው እኔ የምመክርህ እንድታጠና ነው እኔ የምመክርህ ጠንክረህ እንድትሰራ ነው አይ ውድ አድቫይዝ ዩ ቱ ወርክ ሃርድ ኦኬ ጠንክረህ እንድትሰራ ነው የምመክርህ ማለት ነው ኦራይት So you better do this. You better do this. Okay? እንዲህ ብታደርግ ይሻላል. You better do this. እንዲህ ብታደርግ ይሻላል. Okay? ይሄን ብታደርግ ይሻላል. ይሄን ብታከናውን ይሻላል. Okay? Suggestion. Okay? ምክር መስጠት አስፈላጊ ስለሆነ especially በጣም በጣም ፋሚሊ ውስጥ እንደዛ ያለ ነገር መለመድ አለበት ኦራይት ሶ ወደሚቀጥለው እንመልከት ሶ ኦኬ ሶ ዩ ቤተር ኖት ቱ ዱ ዛት አጌን ዩ ቤተር ኖት ቱ ዱ ዛት አጌን ቱ ዱ ዛት አጌን ኦኬ ያንን ማከናወን አይኖርብህም ማለት ነው you better not to do that again okay ያንን ዳግም ባታደርግ ይሻላል አንዴ ይወስኑና አንድ ሰውች በቃ ሲጋራ ላጨስ የሚሉና አንድ ሳምንት ምናምን ያቆሙና ከዛ በኋላ ደግሞ ያጨሳሉ so you better not to do that again ባታቆም ያንን ነገር ባታደርግ ይሻላል okay you better not to do that again ማስጠንቀቅ okay ያንን ባታደርግ ይሻላል you better work hard and forget what happened You better work hard and forget what's happened. You better work hard and forget what happened. ስላለፈው ጊዜ በመርሳት ካሁን ወዲያ ያለውን ጠንክሮ መስራቱ
ይሻላል. Okay, you better work hard and forget what happened. All right, so let me give you one dialogue, okay? Okay, so dialogues. Dialogues. Okay, so the dialogue is between A and B. A is one person. And so on, okay? Almaz littulu tichilallachu yefellegachutin saw sim iziga metekkat tichilallachu. Mindinaw? What shall I do? What shall I do? What shall I do? That boy is waiting for me over there to beat me. That boy is waiting for me over there to beat me. Okay? All right, so B. Man malet no. What shall I do? That boy is waiting for me over there to beat me. Beat malet memtat malet no, okay? Man badarg no mishalign. Ya wandilij. Tamalkatut ya lij. Zaga li metany yetabekano. Man badarg no mishalign. Okay? አንዳንድ ሰዎች ዝም ብለው ከመሬት ተነስተው ሰውነቱ ፈርጠም ያለ ሰው ሲመለከቱ እሚማታ የሚመስላቸው ሰዎች አሉ። ሶ did you say anything to him? ምንድነው ያልሽው ነገር አለ እንዴ? ካንደበትሽ ያልሽው ነገር ክፉ የተናገርሽው ነገር አለ? Did you say anything to him? No. We don't have any relation. Okay? Minim minute gnyunet yellenum. No, we don't have any relation. Minim minute gnyunet yellenum. Tadia minim minute gnyunet kalilachu. Zaga selek ome bichali metany yet a bak ain on detailish. And under so which Zimbelo chigger kamarit tenesto. አምሯቸው ውስጥ የሚፈጥሩ ሰዎች አሉ። መንገድ ላይ የቆመ ሰው ሲመለከቱ የሚዘርፋቸው የሚመስላቸው የሚመታቸው ሰዎች የሚመስላቸው ሰዎች አሉ። ኦኬ ኦኬ ሶ ቢ አድቫይዝ ዩ ኖት ቱ ቢ አፍሬድ ኦፍ ሂም I advise you not to be afraid of him. Afraid of him. Okay. And that for you, Makrishallo. I advise you not to be afraid of him. And that for you, okay, Makrishallo. Zaga bikomem, anchili metashaydellem. Betishertim beshemizem, zaga bikom, anchili metashaydellem. Menim kaltana gershun ditli metashichilal. Okay, so I advise you not to be afraid of him. Okay, and that for you, Makrishallo Malatu. Alright, so ngidi Zarion Tumertachinin Linabakaikaran exercise mustat with Chai Honal. Exercise. Okay. Number one. Write. Some ways. Write some ways that are used to ask advice. Some ways or expressions, maletno. Okay. Some ways or expressions that are used to ask advice. And hulet, sost, arat, amst. አንዳንድ ልጆች 10 ምጽፏላችሁ ምታነቡ አንዳንዶቻችሁ ደግሞ ከዛም በላይ ምትሄዱላችሁ እስቲ ቀደም የተናገርኩ ሁለተኛ በአማርኛ ምጽፉልኝ ሶስቱ ለሰውየው ወይም ደግሞ ለመንገደኛው የተነገሩ ምክሮችን ጥቀሱ
ኦኬ። እኛ ሰውዬ ቅድም በታሪኩ ላይ እንደተመለከትነው እኛ ሰውዬ ለሰውዬው ያስተላለፉት ለአንድ ምክር 3000 ብር ከፍሎ የተቀበላቸው እነዛ 3 ምክሮች ምንድናቸው የሚሉትን ጻፉልኝ። ከዛ በተረፈ የዛሬውን ትምህርት እዚህ ጋር አቆማለሁ። አይ ቲንክ ጥሩ የሆነ ቆይታ እንዳደረግን ተስፋ አደርጋለሁ። በጣም የምወዳችሁ ከኤኬ ቲዩብ ያለሁት አብርሃም ነኝ። በተለያየ የዓለም ክፍል ያላችሁ በተለያየ ቦታና በተለያየ ጊዜ ላይ ሆናችሁ ይህንን ትምህርት የምትከታተሉ በርቱ፣ ጠንክሩ፣ ወደፊት ተነቃነቁ። ሁልጊዜ ማንበብና ማጥናት መልካም የሆነ ነገር ነው። በየጊዜው የተሻለ ነገርን አእምሯችሁ ውስጥ እየፈጠረ የሚመጣ መልካም አጋጣሚ ነው የሚል መልእክት አስተላልፋለሁ። ትምህርቱን ስለተከታተላችሁ በጣም አመሰግናለሁ። በጣም ወዳችኋለሁ። በሚቀጥለው ትምህርት እስከምንገናኝ ድረስ ደህና ሁኑ። ቻው።